ከበበው ከተማ የሚያስደንቀው ምህረቱን በተከበበው ከተማ የሚያስደንቀው ምህረቱን ለኔ ያሰጠ እግዚአብሔር ይክበር ይመስገን ለኔ ያሰጠ እግዚአብሔር ይክበር ይመስገን በተከበበ ከተማ በተከበበው ከተማ የሚያስደንቀው ምህረቱን በተከበበው ከተማ የሚያስደንቀው ምህረቱን ለኔ ያሰጠ እግዚአብሔር ይክበር ይመስገን ለኔ ያሰጠ እግዚአብሔር ይክበር ይመስገን በተከበበ ከተማ በድንኳን ቤት ተጠየ ከጠላቶች ያዳንኸኝ በተቀደሰው ተራራ ፈጥነህ ጩኸቴን ሰማኸኝ የተዋህዶ ልጆች ልባችሁ ይጽና ለስላሴ ለስላሴ እናቅርብ ምስጋና በተከበበው ከተማ ባንተ ነጽ ወለት አንተን ተወዳለሽ ዲቃላ ይታወቀ ወይኔ
ስድስት አመቷ ነው ከዚህ በያሉቷም ተመለስ አዎ ካሩሲ ወደዚህ አዎ ለወዳንግላ አዎ ካሩሲ ነው ከትግራይ አንድ ጊዜ ከአሁን ደግሞ ከባላውታ ደረይ ሲወጣ ካሩሲ ሁለት ጊዜ ከባለቤቷ ጋር ነው ያለች ከባለቤቷ ጋር ማንነት ንግለት ትንሽ ይቀራል አንተ በመንፈስ መጣ ወይኔ ዛት መጣ ወጣ ተጣራለ እኮ በልባህና በመላው በጸሎት ወይኔ ወይኔ ጉዳች እሺ ወይኔ ስራችን ተለቀቀ አሁን አንድ ላይ ናቸው ያለው አንድ ላይ ናቸው አንድ ላይ ናቸው እሱም መጥቶ እዚህ ደርሶ ይዷል አልቅሳ ቅዱስ ገብርኤል ቦታውን አትረግጠኝ ይላለች ዳንግ ላይ ያሉ ዘመዶች መጣዋል ወንድም አይማት ሸፍኛው ነበር ገዳም ያምኑታል ወይስ ይክዱታል አስመጣቻቸው እሷ እናቱ መጣንቋይ ነው ብላ እኔ አዎ ነኝ ባመቱ ስትመለስ ሽባር ጋር ቆየ በመንፈስ ከዛ ልጅቱ መጣ እጇና ግሯሽ ማሁን አቀየና እግዚአብሔር ነው እኔ ነኝ ሽባረኩት እ መንፈስህስ አንዴ ታሪ በስ ማግኝት ሊጋለ ያላረገችው ነገር የለም ብዙ ታመራለ ሽባስት ከስቷል ነው መራመድ ያቃታት እ መክሳት ነው ወይስ መራመድ መራመድ ያቃታት አቃታች መራመድ ያቃታትና ስንት ቀን መራመድ ያቃታት ወስ አመት ሙሉ ቤተክርስቲያን ዳትሄድ አደረግናትኛ አንተ ያንተ መንፈስ ያንተ መንፈስ ይቆይ የኔ መንፈስ ለማዳን ነው እንጂ ደሞ ሽባ ለማረጃ ይሆነ አሃ ዲቃላ አናታ አረ ዲቃላ እሺ ቀጥል ሄደችና ምነትና ጸበል ይዛ መጣ ባመቱ ተመልሳ ስለጣዚ አንቺ እዚህ ቦታ ጠንቋይ ማትሬት ትክክለኛ ክርስትና ያለበት ቦታ ነው እምነቱንና ጸበሉን ተጠመቂ አንቺበት ስትል እኛ ምራቅነ ከዛ ወዲያውታለች ማን ሰምተው ነው ጠንቋይ ያለው ከራሳቸው ከሰው ዝም ብሎ ይወራል እናስወራለን እኛ ደግሞ ቆም እናስወራ ከቄሶቹ ነው ወይስ ከመባና ከህዝቡ ነው ከህዝቡ ነው ከህዝቡ ነው የልጅቷ ከቄስ አይወራም ለምን ብለው ነው እኔን ጠንቋይ ነው ያሉት ለምን ለመጠቀም ነው እውነት መስሏቸው ወይስ ውሸታቸው ነው እኛንን በነሱ ላይ አድረን ስራችንን ስለምትነቀል እኔ ስራችንን ትነቅላለህ ከጥንት እስከ ድረስ የነበርነው እንኳን የነቀልከን ነበሩ ቡና ስለሚጠጡ እኛ ስለሚከድቡ ጠንቋይ ስለሚሄዱ ውሃ ባለቀው ቆዳ ስድስት ትጥፈታት ደርገን በልጅቱ ላይ ልጅቱ ቡዳናት አውጥታ ወንዝ ተከተለች በዚህ አላምንም ትላለች ወይኔ ቡና ብቻ ነው አውጥታቸው አንተ በመንፈስ ወይኔ ህጀ ነው ወይስ እንዴት ጠርቼ ነው ያመጣኋቸው እንዴት ነው ሲወለ ሲወጡ እንዴት ነው ወጥ በመንፈስ ተጣጣቸው አዎ ህጀ ወክ ነው ምንድን ነው መጣኝ ወይ ነው ኡ አታሳጣ አክሊል እየተዋወቅን እየተዋወቅን እሺ ተከለው ተከለው አሁን ተለቀቀ ከዛ ደግሞ በስድስት መርፌ እናስገድላት ነፍሰጡና በስለት ልጅ ብትሰጠኝ አረ ብዙ ነው ጉዶ አሁን ተንበርክት ላጨርስ ዛሬ መቀናችን ነው አረ ሁለት ልጅ አላት መጀመሪያ ልጅ አላት ደህና እያለች ከዛ እኛ ራሳችን የቻቢ ነው አስባናት መድኃኒት እናስቀማት አረ እሷ ቡዳናት አስቀማት አልበላም መድኃኒት የውቅሸቱ ገብርኤል ጸበላል የብርሃኑ ነኝ ይታ የመንፈስ አለ ትላለች ሰባት አመት አባላችሁ ካልመስላችሁ ዳነች ግን አውቃለች ይትቡዳ ይትቡዳ መድኃኒት ነው አቆጭ ወይ ከዛ ባን ተሳለች ልጅ ብትሰጠኝ ነፃ የሆነች ልጅ ብትሰጠኝ ቅዱስ ገብርኤል ክርስትና ጋር ታስነሳለች ከዛ አስወረድንባት እኛ ደግሞ በመድኃኒት ከባሏ ጋር አጣልተናውቀኝ አስወረድንባት በመንፈስ መጣና አንቺ የሚያድግ ልጅ ለምንድን ነው ለምንድን ነው የመጣሰክሽ ለምንድን ነው የቆራረጥሽው ወዲያውን አረገዘ ወይ ልትወልድ ስትል በስድስት መርፌ እናዞርጋት አውቃና ባላዛር በሽታ አለብሽ አስባናል ወይኔ አባቴ የብርሃኑ መናኛ አለኝ ከዛ በኋላ ስልክ ደወለች አባቴ በመዝሙር ብዙ ነገር ተደርጓል እባክህ ሶለት አድርገልኝ አለች በስልክ እያለቀሰች እንደምን ትችይሆናለች
ተዋለች ከዛ የገብርኤል በሶስት ቀኗ ሶስት ቀን ሲቀራት ቆራለን ንገረናት የነበረ በገብርኤል ለተቀኑ ሶስት ሰዓት ከዛ በኋላ በሰላም በሁለት ጊዜ ነው አዋላጅ ከሰዓት ገባ ተገላገለች በገብርኤል ኃይል እና ገብርኤል አስመሳለው ብላስት መጣ ብቻን እናት አባት ዘመድ ላይ ከተራከመ ኮርቄ ለሌባ ላጋነጣለ ሁለት ሌቦች ፊቷ ላይ ቆየውና ዝልብልብ ማለት ይጣባ ከነሳ ከዛ አዎ ከዛ የገብርኤል ኮሚቴዎቹ እየተንቀለቀሉ መጡ አንቺ ትንሽ ከዚህ አሉ አላት ልጅታ ጭንቲ ቃላ ከዛ ተነሻላትና ከዛ አንስተው ያባች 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 ምናምን ነገር ይከፈሉ ካላ አጣቀም ስለተራዱ ምንም ትንሽ ይሄ ድብላ ይዛ መጣች ትልና ፍስጥባት ነበር ነበር ሞባይል ሁሉ አለ ወደ ቦታው ተጋጋጋሲ ነው ከዛ በኋላ የገዳሙ ኮሚቴ ነው ተጣጣና መጣለ ተጣጣካ ትልና ተጣጣና ተጣጣ እህ የገዳሙ ኮሚቴዎች የመምጣታቸው አየር በድንገት ነው የመጡት ወይስ እግዚአብሔር ያላከላት መልእክት አለ ገብርኤል ነው እንጂ ባሪ ባግኘው ኑሮች አሁን ደግሞ የገብርኤል ተዋጊ ማለት ታምሩን በዚህ ዝማር እናገራለን አይምሯን ግብ እዛ ዳንደ ወጣን ስከታ አደረገና አጣናው እንዳትና በታምሩ ወይኔ አንተ ገደል ምን አቅማለና አድክማን አለች እኮ ወይ ለቀረ ያደከም ወጭ እንዳርፍ እንዴት ይሆናል? ወይኔ!
ይሆናል። አሳዘነች ልጅቷ አሳዘነች። ዛሬ ቀናችን ነው ደግሞ ተገደናል። በቀደም ትንሽ ልከራከር ብዬ ነበር። ለቅቅ ያለ ነው። ደህና በቃ ዛሬ እሺ በቃ ካሩሲ ከዳንግላ እሱን አርቀልን እሺ ከዳንግላ አርቀልን ከባለቤቷ ከዘመዶቹ ከዳንግላ ከያፍቅማቱ ከቤተሰቧ አይምሮዋን ልቦ ልጆቿ ለቀናል። ለሰላም ተታለቀ ሰው ማንነቷ ስታው ሳታስበው ከዚህ መካከል ገብታ እንዲህ ከሰው ማርቁማ ራሷ ስታይ ነው ተጨነቀች። አይዞሽ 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 እግዚአብሔር ምሕረት ላከልሽ አይዞሽ ከዮደ ማረፊ ከእምነት ውጭ ከክርስትና ውጭ ዘመድ ዘመዱን ወገን ወገኑን ወዳጅ ወዳጁን ነው እንግዲህ ወዳጅ ለወዳጁ ያበላውን ያጠጣው ይከበከባል። ወይም ዘመዱን ጆርቅ ያነሳዋል ቢሮዋይ መገባዋል ቢታበይ ጠይቀዋል። እቺ ልጅ አሁን ያዩሃት ሌሎችንም እንዲሁ እኔ ግን ታውቀኝ ነበር። ያለን እንክብካቤ ግን ከስጋ ዘመድ ከወላጅ አባት በላይ ነው። እኛ ለእነሱ እንድንጨነቃለን እነሱም ደግሞ በየስፍራው እየሄዱ እንኳን ሌላ እናቷ አመት ሙሉ ሽባ ሆነች። እኔ ላላገባስ ምን ያጠቁ ነው ያላገባስ ምን የእግዚአብሔር ፍቅ የተለያየ ነው። ቀድም የተጠየቀው ጥያቄ ምንድነው? ለምን ነው በሽታው የሚመለስ? መመለስ ቀርቶ ሌላ ይጨምራል ያላችሁ አናፍርበትም። እኛ እንደ ሌላው ጠማቂ የምሽመደመድበት ጉዳይ የለም። ካልተስተካከለ ተጠርጎ እንደውም ለቆ ሲሄድ የበለጠ ሌላ ሀያላን መናፍስቶችን ጨምሮ ያስጨንቀዋል። ያለ ራሱ ስርዓት ያለው ህጋችን ቃል ኪዳናችን መጠበቅ አለበት። አርኪዳናችን ጠብቆ በእውነት የምትማሩት ትምህርት ጠብቃችሁ አማማይ ብትሆኑ እኔ ልታምኑ ስለናንተ ይሄ ችግር የለበት። ነገር እየተወላገርክ ከሄድክ ሌላም ይጨምራል ነው ያለው። ዋንድኖ ነበር ለምን ታመመ የሚያጠያይ ጉዳይ የለው። ስንት ሲወር የተከፈለበት የህክምና ጉዳይም ተመርምሮ ከሆድ ወጣ ተብሎ የወጣውን እያሳየ እንደገና ደግሞ በሳምንቱ ሌላ ፈጠረ ትባላል። እንኳን ምንም በነፃ አገልግሎት ያ ተጨናንቀን ተሸብረን የምናስገለግለው አገልግሎት የለም ወይም መልስ ማጣበት ጉዳይ የለኝ ብለና ለዚህ ስራ ሲያዘጋጀኝ መልሱን ማዘጋጅቶልኝ አይደለም። ስለዚህ እናቷ ላይ ጠቋ እያሉ እንዳካባቢያቸው እንደው ከዛሁን ነው የሰሙትን አመት ሙሉ ሽባ ሆነው እንደቆዩ ሷለው ከቤቴና አደጋ ሊማሪ ሞሌ ገልጦኒ ጥላ ሲስማችን ጠርታ እንደዳነች ከተለያየም ነገር ልጅም አግኝታ ያላዋለች ልጅም ያላዋለች ልጇን እንደ በሁለት ጊዜ መጣለች። እንግዲህ እንግዲህ ሁለት ጊዜ ሶስት ጊዜ ሆነ አለው ሶስት ቀን አራት ቀን የሚያመጡት አለ ወይም ደግሞ የምጡ ሁኔታ አንድ ጊዜ ሁለት ጊዜ ይላለች። ግን ገና እንደጀመረ ወለደች ነው ያለችው። እንግዲህ ይህን ሁሉ ያደረገ ምንድነው? እኔ ሳላውቃት እሷ ግን ከኔ ጋር እምነት ፍቅር አላት ማንነቴ ታውቃለች። እንዲህ ከሆነ መዳኑ በእጃችሁ ነው ወገኖች። ዋን ከያዛችሁ በሽታ ከሌላ ማዳጋ ያወጣችኋል ጌታ እግዚአብሔር። አሁንም በሸርነቱ ይጠብቀን። እንግዲህ መብቱን ለማስከበር የምናገረዋለ ይላል ይናገሩ ሲበቃለ እናገር አሁን በቂ ነገር ለዚህ ታላቅ ስዘን ነው የምትቀርበው ናስትበር አይሱን ሌላ ተው ይመና ይመን የራሱ ጉዳይ ነው። ግን ሌለምታ አንተ ትመጣ ሌለምታ
እናንተ ሰው ነበር ግን አራየ ምን አጠራረኝና እንደናንተ ሰው ነበር ግን ቡዳ ነኝ በሰዎች ላይ ውላለሁ ደመጠጭ ነኝ ሲበዛ ደመጠጭ ነኝ በሰዎች ላይ በቃ ያፍዝዝ ያደንግዝ አደርግና እንዲወዱኝ አደርጋለሁ በቃ እስሮ ክፉ ነው አልባልም ምን ጊዜም የየዋህ ነበር መባል ስኖር በህይወት ዘመኔ የየዋህ እየተባልኩኝ 500 ሰው በልቼ አስደግሜ ግድ ያለው 350 ሴት በጉዝሙት እየተጫወትኩኝ 150 ወንድ አስደግሜ በልቼም ደግም በልቼም ግድ ያለው 4500 አስደግሜና በልቼ ነው ከዛ እንዳይታወቀና ራጅ እኔ ወራሴ ነኝ አራጁ ኮስም ዳጠረ ማን ይታወቃል እኔ ስም አልጠራሁም እኔማ ሆነ አፍርበታችሁ ነኝ ያለው በራሴ ስራ እንደዛ ድርጅ ነበር ከ5000 አንድ ሰው እሺ ዲቃራ መጣ አባዮንስም በውሃ ቁጭ በየሻይ ቡና ያ ቢሬን እየቀደርኩ ማለት ነው አባዮንስ ቀበሌ አራት እንትን በሰርቶ ጨፈራን ከፈተ እያው ካወራት ነበር እንዳይምትመጣ ፈልጌ ነው ውሸት ምን ያደርጋል ያው እሷ እንዳትመጣ ብያለሁ እሷ ፊት ከዛ እንደዛ አድርጌ ምኖረው ሰውዬ በሷ ላይ 6 ጊዜ አስደግሜ አንድ ጊዜ በላኋት ይሄን ሁሉ ሲሆን አታውቅም መስተፋቅር አድርጌባታለሁ ያምንን አድርጌያለሁ ልቦናዋን የለ አይሞን ሰርጬ ወስጃለሁ ደማን ተቀምበታለሁ ጉልብቻ ነበር ፊቴ ጉልብድድድ ያለ ነበር እሷ እንደምሰጣጣ ፒሮ ሆነ ፊቴ ያንን ሁሉ አድርጌ ደመጠጭ ጀግና ነበርኩኝ ያንበረከከኝ ግን አባ ዮሐንስ ብቻ ነው ከሰው ተነሳ አራት ደምተራ ነበሩ ደምበኞች አስተናበቱኝ 12 ጊዜ አሳደስኩት ግን አልገባልኝም አልመጣም መንገር ነው የቀረው ያንተን ሁለት ማንሽሮት ነው አሳደስኩት መጥቶ እንደገና ኃይል ለመጨረስ ለመጨመር ሰራዊት ነው አንተን ፍላቻው ለመጨመር ነገር ሰራዊት ለመጨመር ለመከራከር ነው ስትብራ አከሰት በግድ ጠቅላላ ቆይ ለነግረው ያን ሁሉ አድርጌ አንተ የተረገምክ ሰው እኛ ከሱ ጸውራን መልኩት አትላከናው በቃ እኔ አዎ አራት ደብተሮች አስተናበቱኝ ከሱ አንፈልግም አንደግምልህ ብለው አባዮንስ አንደግምልህ አዎ አንዴም ከሱ ነው ምትልከነ ያለ ነው እንዴ ለምን ፈሩኝ ትላለህሳ እንዴ ማነህ አንተ ሲው ለማው ዮሐንስ አንተ አረ ተው ሲው ማሰው ተመስላለህ ሰው ተመስላለህ ገዴ ወይ በስምንተኛው ሺህ በመጨረሻው ዘመን የተሰጠው ለአዳም ልጅ መዳኛ ለኛ ሰው ነው ከዛ ታርከኝ በመንፈስ ንስሐ ገባ አለ አልከኝ እኔ ክርስቲያን ነኝ ብዬ ነው ቀረኳት ግን ቅባት ነኝ እምነቴ ንስሐ ገባ አልከኝ አልገባም ሳጣይን አባቴን እንዳመንኩ ሞታለሁ እንጂ ማለት በቃ ተሳውና ከዛም በኋላ ሽባ አደረገኝ ሰውነቴ ሁሉ በሙሉ ራደ ሽባ ሆንኩኝ ሽንት ቤት በሰው ነው ምግብ በሰው ነው አካላቴ ሁሉ በቃ እዛ አልጋ ቁራኛ ደረገኝ ለምንኝና ለናግረ ነው ለናስ አዎ ለክሴን ከስጋ ለያት እንጂ አልኩት እኔ ሰው አልገልም ሰው ማዳን ነው እንጂ አለኝ ስራዬ ሰው ማዳን ነው እንጂ ሰው አልገልም አልከኝ አዎ አንተ ነህ እንጂ አንተ ወይ ንሳ ወይ ገብቼ ቢሆን አልሞትም ነበር አንተ ግን ከምሰቃይ ነፍሴን ከስጋ ለያት ብለህ ነው አዎ በስጋ መጥቼ የተነጋገርነው በመንፈስ ነው እንጂ ምን እንዴ ያንተ ደግሞ ምን የማይሰጠው ስጦታ አለ የማይሰጠው ስጦታ አለ ያንተ ወራቷን ቆይ ይያውጣው እንዴ ማወደስ አይደለም ስለጨነቀ ስለተገደልኩ ነው ስለበራው ማለት አመባልጋ ላይ ነው መጣለህ የመጣሁኝ ምን
ቤት ንሳ አግባ ብለንም ረኛል መጀመሪያ እንጂ አይጥታም አው ንሳ አግባ ተሳድስ ተመለስ ወደ ሃይማኖት ተመለስ ብለይ ነበር አጥቃል እንደዩ በመንፈስ አረባ መንፈስ ነው እንጃው ስጋ ተገናኝ አራ ሚት ይካን ተፍት ልቆም ነው እንዴ ስታስበው ምን ለማለት ፈልገህ ነው እሺ አው ንሳ ከዛ እንደዛ አልከኝና ቢያርኩ ያልጋ ቁራኛ አርከኝ አልጋ ቁራኛ አርገኝ ደሞ ጨርሰኛልኩ እኔ ሰው አልጨርስም ማዳን እንጃ አልከኝ ከዛ ምን ያልከኝና አንድ ጀነ በቃ ሰርቶ ሲበሉ ማየት አልፈልግም ሲ እንደውታ እንትን ሲሉ ማየት አልፈልግም ስለ አንድ ጀና አንድ ግሬን ተውልኝ አንድ ጀና አንድ ግሬን ስተውልኝ ክፋት የመከራ ነውና ሚስቴን ሸወርኩና የነርብ ችግር አለብኝና ሱዳን ሂጄ ነርቤን ተስተካክጄ መጣል የግል ሐኪም ቤት አለ ብዬ ሱዳን ሄድኩ እነዚህ ደፍተሮቻች አሰናበቱ ካፊቴ እንዳትመጣሉ ራሴ ተከራካሪ ሁኜ ራሴ ለራሴ ላኩይ ብዬ እስካሁን ራሴ ነኝ እንጂ ምከራከር ቀያይሬ ነው አንድ ደፍተራም አልቆመልኝ አፊቴ አኔ አዎ ያንንም መቀጮ ሰጠኝ አስተውል ከዛም ሄድኩና ሱዳን 15 ደፍተራዎችን አገኘሁኝ በቃ በሰው አጠያይቄ ምን ብዬ እሱን የሚዋጋ በቃ ብዬ ሱዳን ከሄድኩኝ በቃ ምናልባች ብዬ ሄድኩኝ ሰህድ አሁን ሱዳን ኢትዮጵያ ደግሞ ሊያቸንፈን ነው አሁን በቃ ብርታት ሰጡኝ ብርታት ኢትዮጵያ ደግሞ ሰው ሊያቸንፈን ነው እና ሱዳን ነው ያናቸው እንጂ ኢትዮጵያ ውስጥ ጥሩ እና እነሱ ቆይ በኔ ለመዋል ነው በልጅቱ ለመዋል በኔ ተወርሬ ነው ሱዳን እሷ ጋር ወጣ ቺወት የለህም ብሎኛል ተውቃለህ ያንን አልፈለከኝ አንተ አልፈለኩም ድሮን ከሷ ጋር ነው ልክያዘኝ በገንዘብ አታቸንፈኝ ብታስፈተው ማሳድሰዋለሁ ደሞን ተመችቶኛል ለአከላቴ ሁሉ በጣም መጥሮኛል ደሞን ተጣለሁ እንደዛ ስለሆነ እሷን ማጣጣል ፈልኩ ከዛ ሁላ እቺ ልጅ ከሱዳን ከኢትዮጵያ ወደ ተራ ከመልፋት ለምን ሌላ አታጣፋ ምን ይጣፋ አስዋ አረ ተባል ስታጣጣ ትቀልድብኝ ተጣጣ በቁመኔ አረ አትወጊ ተጣጣ ብቻ ማቼ ሁሉ ዝም ይመለ ማች ገብርኤል ሲሰራ ነበር በፊት ካቻውኝ እግዚአብሔር ይሰራል ቤቱን እግዚአብሔር ይሰራል እና እግዚአብሔር ማምናለሁ እንዴ እግዚአብሔር ማምናለሁ እንዴ ዝሩ መጀመሪያ ካልኩት እኮ እኔ ባልኖርም እግዚአብሔር ይሰራል ቤቱን የኔ ምንድነው እኔ መኖር አይደለም እንደምናወራ በማ በእኛ ብትታመር ነው ጠንቋያም ነው ምናምን ያን እናወራለን በዛ እኛ እናወራለን እኛ ለኛ አይደለም አታማ አይደለም ብትወድማ ተጣፋ ነበር እንደኛ እንዴ አንተ ምን ልበል የሰማይ መላእክት ልበል የምድር መላእክት ሲበይነ ሄድኩኝ አሪካለ ጨርስ ሄድኩኝ ሱዳን ከዛው አላ አሁን ተደውልልሃለች እንዴ የኢትዮጵያ ማያቸንፈን ዝም ኩራሩ በቃ ስጋብዛቸው ምንስላቸው ሰነበትኩና አሁን ተደውልልሃለች አሉ ደወለችልኝ ደወለች ግን ስልኩ አይሰራም ያው የሰይጣን ስለሆነ መቼ ይጠራና ዝም ይላል አዎ ለምን ደወለችልኝ ነው ትግባባ አሲያ አስደግግ እንዴ ባለው እንጂ ምን እናባዩስ ግዴታ በሷ ጋር ትፈልጋለች አንተ በቃ በተደረገባት አስማት እኮ ነው የደወለችልኝ እሺ አሁን ትደውልላለች አሪ አይ በቃ ይሰራልኝ አለችማ እንግዲህ አብዳት ወጣለች ብዬ በቃ እነተም እነተ ነው ብዬ ተረጋጋሁ እሺ ተረጋጋሁ 15000 ብር ከፈልኩኝ ጠቅላላ 35000 ብር በሽ ዲቃረ ከሰርያለሁ እሺ ከዚያ ያ ከፈልኳቸው ስጋ ብዛቸው ሰነበትኩና እነተም ይሰራል ብዬ ነው ደሞ በቃ እንደዛ ብዬ መጣሁ ሰማታ የመጀመሪያ ልጅ ሙት አገኘው እንኳን ሰው እንኳን ሰው አሳብደው ሊወጡ ምን የተላክ ነው ነን እንጂ እኔ አሪዮስና ነው ሳጥና የለኝ እኔ የገደልኳቸው ሳጥናዬን እና አሪዮስ ነኝ የተላኩት ከአንድ ሺህ መናፍስት ተወዳድሬ ነው መጣሁ እኔ ልንገር አሁን ቅድም ሲያወራኝ ነበር እሱ ነው እኔ ግን የተላኩት ከሱዳን አዎ የተላኩት ለነገር ነው እሷን አውጣ ተበርኩኝ ሰው አለ ለውጣ ተበርስ ደር ተበር አምጣ ተብልዬ ወይ መኪና ከተት ወይ ባርከ ተተበር አዎ ከገዳሙ ካልወጣ አውጣ ተብዬ ማለት ነው ለውጣ ስመጣ አንተ ገነጭ ሳባይ ነው የመለስከኝ አዎ አንተ ምን ይያማኝ እንኳን ልመጣ እንደሆነ ፈልሳቱ ጭሳባይ ነው ቀጥለኝ ተቃጠለ ምን ይያየ ረንዶ ምን ያላካለንታ ቃል ገባ ቀርቶ ዳውኑ እንደምታይ ነው ወይስ ምን አራራራ ያውን ማሲያው ለነሱማ እኮ ስታያቸው ሰው ተመስላለህ ለኔ ነው እንጂ መዶሻ የሳት መዶሻ ምን መላእክት በጎን በጎን አሉ በዚህ በኋላ ምን ይፈጠራል እንደዛውና መለስከኝ ስትመለሰኝ አልኩ
ና ልፈርድ ተጠራ ና ታሪያሳ እኔ ታሪያ ወዴት ይውቃለሁ እንዴ ምንድን ነው ወይዲ ልጆቼን ፍጃቸው ከሌላ ወልዳለሁ አለ። እኔ ደግሞ እሱ ያስብና ጠቀለ በቃ ራስ አስጨቀሉን ገደሉት እና አዎ እና ታዲያ ሰነቀር ማለት ማን ነው እና አንተ ነህ ወሪያ እኔማ እኔ እኮ ተፈጠኝ ነው ለኔ ፍራሚ ሰውቱ እኮ ነው ያሰሩ ለኔ ይወስዱ ከዛማ መለስከኝ አሁን እንደገና ገባውና ናንት ከፎ መንፈስ ግባልከኝና አስምለህ በጸበል ሰደድከኝ እኔ አሁን ግዴታ መናገር ስላለብኝ ነው የገባውኝ ልጁን ገርክ እንግዲህ ልጁ ይንገር ያው ያስደግሙ እኔ እኮ የገባሁት ለልጅ ግድርኳቸው ልነገር ከዘሯ ከቤተሰባ እንዳልሰማ ልጅም አንተ አሁን እኔ ዘራኝ እኔ ሳልኩ ብቻ ነው አሁን እሱ ይክሰት ግዴ አራ ይክተተኝ የማ ቦታ ያለ ለፍልፍና ተው አይ ጀግናው መስተው ነበርኩኝ እኔ ከዘራ አዝርት ያጣው የመጣው ጀግና በድግምት የተላኩኝ ጀግናው ነበርኩኝ እኔ እኔ ማጠንገር ብቻ ይግረን ግሪሜኒ አባብጨ ጉልበቱን ሁሉ አውላውራን እንትብይ ከሰራ አስርት ዝገል ይኖርኩ ይቸግራ ነበርኩኝ እኔ አርበኛ ነበርኩኝ አርበኛ ነበርኩኝ አሁንም እናቱ አንጆዋን ዘግቼ ደፍኝ ራዕ በሰሬ አርበኛ ነኝ የበሰሬ እኔ እንዴ ካንተ ባልበልጥ አርበኛ ነኝ የበሰሬ ከጓደኞች በቃ ስቤ ጨርሻለሁ እኔ 152 መንፈስ ነበር ነው ባዲስ ግርም ያለው ሰው ስላምታው ምን አዴት ነው እኔ አዴት ነው የታደረው ባባ ነው ባባ ያው አዴት አይደለም ምን ነው የማን ነው መሰበሰብ ብለን ደግሞ የህቷን የህቷን ባለ ቤተሰብ በሙሉ ስታስበልና ማለት የባደር ዙሪያ ነው መሰለ አዴት አይደለም አው በባሏ ባላለ ይለተም ነበርፋን እንደሆነ ይሄ ማልከበት አንተ ይቻ ጨርሻለሁ አልኩኮ ጨርሻለሁ አይነት ለነት ከብሰለና የቤተሰብ ምንም ጨርሰናል እኛ የሷን ብቻ ነው ይቀራል የናቷን ጆሮ መክፈት ነው ይቀራኝ እኔ አይነት ነው አዎ አባታለ ታሙታ ወንድ ሞቻለ ይሄ አሏታ ይሞታል እንደ ነበር ስሯችን እቺ ነው አባታ ደሞ እዚህ ሹሮ ቤት ምን ትላለች ምን ይተው አክፍሪ ባረረው እንጂ ምን እናሁን ለና ገረው ያውቁት ተው አይ ተው አይ እኔ ታስር ያለው ቀድም አልነገረው ሹሮ ቤት ነበርት ዋ ሹሮ ቤት ነበርት ምን ሹሮ ቤት ይወጣላሉ አዎ ሰፈር አ እኔና እሱን ጆሮ ግን ዘጋሁት ልጅ ጆሮ አዎ ጆሮቹ ይሰማል አዎ እግዚአብሔር ቃል ደሰማ ብዬ ተርግም ይዋለው እንዴ ምን አባቱ አለ እንዴ ማለት አባ ዮሐንስ እና እኔ አሁን ጀሮ ይጋላል አጥለም ግን እና ለማለ ቆይ አልቀራቀ አሁንስ መጥጣችሁ እኔ እንዴ ተወኝ ትንሽ ልከራከር ነው የሚት ነው እረ ተው ለቀና ዘራ መጣ ለቀና ለኔ የድግምቱም ለቅቄያለሁ እንዴ ለቅቄያለሁ እንግዲህ ወጥቀኝ ለፈን በርቅቄያለሁ ብለው መነኛም በርቀቆኛል ለቀላላው ተሰላሴ ነው ስሜ ምን ሆነሽ ነበር አው ይታወቀኛል ግን መቆጣጣር አልችልም አስመቆጣጣር አልችልም ነገርሽው ታውቂያለሽ አው ይሳውቀኛል
አሳውቀኛል የመንፈስ ጉዳይ ነው መናፍስቶች የተለያዩ ናቸው አንዳንዶች ያወቁ የሰከረ ሰው ምናገረው እንደሚያስበው ሁሉ እንደዛ ነው አውቀዋል መቆጣጠር ግን አልቻልኩም ባቦል በመንፈስ ቅዱስም ከዚህ ሰው ታዲያ ግማተማ በጸሎት እንነሳ
ማርያም ወላዲቱ Amen.
ነበር
Thank you.